ልማት ባንክ ዛሬም ድረስ በህወሀት ቁጥጥር ስር መሆኑን ምንጮች መግለጻቸው የአርበኞች ግንቦት ሰባት መሪዎች የመጀመሪያ የተባለውን ስብሰባ በአዲስ አበባ ከተማ እንደሚያካሄዱ ውሳኔ ማሳለፋቸውን አቶ ሙራድ አብዱ አሊ እንዲቀጥሉ መወሰኑን እንዲሁም በዘጠኙ የአየር ትራፊክ ተቆጣጣሪዎች ላይ ተጨማሪ የሰባት ቀናት የምርመራ ጊዜ መሰጠቱን የሚሉት መረጃዎችን በዛሬው የዜና ዘገባችን ይዘን እንቀርባለን ሰላም ጤና ይስትልኝ ተመልካቾቻችንና አድማጮቻችን ከዕለቱ ዜና ጋር አብራያቸው የምቆየው አገኘው ጌታቸው ነኝ ልማት ባንክ ዛሬም ድረስ በህወት ቁጥጥር ስር መሆኑን ምንጮች ገለጹ ባንኩ ለአማራ ባለ ሀብቶች ሆን ብሎ ብድር እንዳይሰጥ እንደሚያደርግ በባንኩ ውስጥ የሚሰሩ ምንጮች ለይሳት በላኩት ዝርዝር መረጃም አመልክተዋል ባንኩን ለመምራት እድል ያገኙት የልማት ባንክ ፕሬዚዳንቶች ምክትል ና ዳይሬክተሮች የስልጣን መሰረታቸው የተደራጁና በጥቅም የተሳሰሩ ከፍተኛ የመንግስት ባለሥልጣናትና ዘራፊ ባለ ናቸው የሚሉት የውስጥ ምንጮች ከዚህ ቀደም የህወት ባለሥልጣናትና የትግራይ ተወላጆች ባለሀብቶች በሙሉ ሙሉ ለሙሉ ባንኩን ተቆጣጥረው እንዳሻቸው ሲፈነ.።

በአሁኑ ወቅት ደግሞ የዋት መልእክተኛ የሆኑት የደህዴን ባለስልጣናት እና ከኚሁ ጋር በብሔር ወይንም በሌላ ተጓዳይ መንገድ ግንኙነት ያላቸው ጥቂት የደቡብ ክልል ባለሀብቶችና ና ብዛት ያላቸው የትግራይ ተወላጅ ባለሀብቶች ናቸው ይላሉ ባንኩ በህወት ቁጥጥር ስር እንዲወድቅ ያደረገው እና ቀድሞ የባንኩ ፕሬዚዳንት ለነበሩት አቶ ኢሳያስ ባህረ እንዲሁም ምክትል ለነበሩት ለአቶ ተካ ይብራህ መረጃ በመሰብሰብ ና ጉዳይ በማስፈጸብ በቡድን መሪ ደረጃ እየሰራ ያለው አቶ ሀብታም አስፋዋ ሉላ ሲሆን ከአቶ አባይ ይህ የአቶ በረከት ስሞሆን ከዶክተር አርከበ ቁባይ ጋር በመሆን ቦሌ መንገድ ወሎ ሰፈር ትማር ህንፃ ላይ በከተመው በፖሊስ ጥናትና ምርምር ማዕከል አማካኝነት ህወሀት ከልማት ባንክ የበለጠ ተጠቃሚ የሚሆንበትን ስትራቴጂ ዶኩመንቶች ሲዘጋጁ ገዛ ማድረጉን ከህወሀት ጄኔራሎች ና ከደህንነቶች ጋር ግንኙነት ያለው ኢፍታዊ አሰራርን የሚቃወሙ የባንኩን ሰራተኞች እድገት እንዳያገኙ ና ክትትል እንዲደረግባቸው የተሳሳተ መረጃ እንዲሰጥ እንዲሁም በትግ ትግራይ ተወላጆች የሚዘወሩ ትላልቅ የባንኩ ተበዳሪዎች ካለምንም መዋጮ ኢንኩዊቲ ከባንክ ብድር እንዲያገኙ ማድረጉን ምንጮች ይገልጻሉ በባንኩ ውስጥ በዳይሬክተር ደረጃ የሚሰራው አቶ አጽበሀ አባይ የተባለው ሰው ደግሞ ከአማራ ክልል የሚመጡትን የባንኩን ደንበኞች በግዴለሽነት በማስተናገድ ብድር እንዳያገኙ የሚያደርግ ሰው መሆኑን ምንጮች አክለው ይጠቅሳሉ በጣት የሚቆጠሩ የትግራይ ብሔር ተወላጆች የባንኩ ሰራተኞች እንዲህ አይነቱ ቡድን ተኝነት ፈጽሞ የማይደግፉትና ከነዚህም ግለሰቦች ጋር የማይገጥሙ መኖራቸውንም ምንጮች ይገልጻሉ ከአማራ ክልል የሚመጡት ወይንም በአማራ ክልል የሚቋቋሙ ፕሮጀክቶች የሚጠየቁ ብድሮች በአብዛኛው ቅጥባጣ ባጣ ቢሮክራሲና በተራዘመ የብድር ሂደት የጠየቁትን ብድር ሳያገኙ ተስፋ ቆርጠው የሚተውበት አጋጣሚ ከመብዛቱ የተነሳ በአማራ ብሔር ተወላጆች ዘንድ ለልማት መነሳሳት ማጣትና ተስፋ መቁረጥ ነው። ለማድረግም አስከትሏል በተቃራኒው ደግሞ ከትግራይ ክልል የሚመጡ ወይም በትግራይ ተወላጆች ባለቤትነት የሚጠየቁ በአንድ ግለሰብ ወይም በቤተሰብ ከሁለት በላይ ፕሮጀክቶች በአንድ ጊዜ ብድር ተጠይቆባቸው በአጭር ጊዜ የተፈቀደላቸው የጎላ ቤተሰቦች ኤፈርት በሁለት ወንድማማቾ የተሳስረው በአምስት ግለሰቦች የተያዙ የእርሻ ተበዳሪዎች ብድሮችን በማንሳትም ጠቅሰዋል በአንድ ወይንም በሁለት የወላይታ ብሔር ተወላጆች ስም ማርቆስ አልታየ ና ያዕቆብ አልታየ የተያዙት ነገር ግን በእጃዙር የቀድሞው የብሔራዊ ባንክ ገዢና የቀድሞው የኢትዮጵያ ጠቅላይ ሚኒስትር ኃይለማርያም ማርያም ደሳሌ ናቸው ተብለው የሚታመኑ ብዛት ያላቸው የእርሻና ከእርሻ ጋር የተገናኙ የብድር ጥያቄዎችም በፍጥነት ጸድቀው ወደ ትግበራ መግባታቸውን የባንኩ ሰራተኞች ይገልጻሉ አሁን ለኢትዮጵያ ልማት ባንክ በፕሬዝዳንትነት የተሾሙት አቶ ኃይለ ኢየሱስ በቀለ ከቀድሞ የብሔራዊ ባንክ ገዢ አቶ ተክሎ አጥናፉና ከቀድሞ የኢትዮጵያ ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ ከአቶ ሽፈራዋ ሽጉቴ እንዲሁም ከዶክተር አብርሃም ተከስተና በሀገሪቱ በአገሪቱ ውስጥ ካሉ ባለሀብቶች ጋር ከፍተኛ ቁርኝት ያላቸው ግለሰብ ሲሆኑ ከዚህ በፊት በፕሬዝዳንትነት ያገለገሉበት የኮንስትራክሽን ቢዝነስ ባንክ በደካማ የስራ አፈጻጸም ምክንያት ከኢትዮጵያ ንግድ ባንክ ጋር መዋሃዱንና አሁንም ተመሳሳይ የጥቅም ትስስር በመ መፍጠር እየሰሩ ነው አቶ ኃይለ ኢየሱስ በቅርቡ በባንኩ ውስጥ ለረጅም ጊዜያት በተለያዩ የስራ ኃላፊነት ሲያገለግሉ የነበሩ ሁለት የባንኩ ሰራተኞች የባንኩ የረጅም ጊዜ ተበዳሪ በሆነውና ብድር በማይከፍለው አይካ አዲስ በሚባል ፕሮጀክት ላይ ነፃ አስተያየታቸውን በመግለጻቸው ሞራልን በሚነካ መንገድ ከደረጃ በታች እንዲሰሩ ካደረጓቸው በኋላ ሰራተኞቹ ተማረው ከባንኩ ለቀዋለ አቶ ኃይለ ኢየሱስ ለህዋት ያላቸው ናጋርነት ለማሳየት የልማት ባንክን የፕሬዝዳንት ነሹመት ባገኙ ማግስት ለጋምቤላ መሬት ወራሪዎች እና መንጣሪዎች ለረጅም ጊዜ ተከልክሎ የነበረውን የተጨማሪ ብድር ጥያቄ የብድር ክፍያ ማራዘሚያ ጥያቄ ለማስደቅ እየጣሩ መሆናቸውን ሰራተኞቹ ይገልጻሉ። BMET ለሚባለው የባንኩ ተበዳሪ ግምቱ ከ400 ሚሊዮን ብር በላይ የሆነ አሮጌ ማሽን የተለጠጠ ብድር ለማግኘት በማሰብ ብቻ ተበዳሪ አንድ ድርሻ መዋጮ ያቀረበውም ባንኩ የያዘለት ሲሆን ይህውም ማሽን በተደጋጋሚ በተሰጠው ተጨማሪ ብድር ታሳቢ የተደረገለት ይገኛል ቢኤምኢቲ እንደ አይነት የድርሻ መዋጮ ኢንካይንድ ኢንኩቲ ያቀረበው ያገለገለ ማሽን ከአንድ ቢሊየን ብር በላይ በባንኩ የተገመተለት ሲሆን ይህንንም የባንኩ ሰራተኞች የተጋነነ ግምት ነው በማለት በወቅቱ በመተቸታቸው ማስፈራሪያ ደርሶባቸዋል አቶ ኃይለ ኢየሱስ በቀለ በባንኩ ውስጥና ከባንኩ ውጪ በህዋት ከተደራጁ ቡድኖች ጋር በሚስጥር አብረው መስራት መጀመራቸውን የሚገልጹ ሰራተኞቹ በዚያው አካሄድ ባንኩ ቀድሞ ሲመሩ የነበረውን የኮንስትራክሽን እና ቢዝነስ ባንክ ሁሉ የኢትዮጵያ ልማት ባንክም ለውድቀት ለመፍረስ ሊዳረግ ይችላል ሲሉ ስጋታቸውን ሰጥተዋል በጉዳዩ ዙሪያ የልማት ባንክ ኃላፊዎችን ለማግኘት ያደረግነው ተደጋጋሚ አልተሳካም በጉዳዩ ላይ ባንኩ የሚሰጠውን ምላሽ ይዘን እንቀርባለን የአርበኞች ግንቦ ሰባት መሪዎች የመጀመሪያ የተባለውን ስብሰባ በአዲስ አበባ ከተማ አካሂደው የተለያዩ ውሳኔዎችን አሳለፉ ለዝርዝሩ ደረጃ አብተወልደ የአርበኞች ግንቦት ሰባት ንቅናቄ ምክር ቤት አባላት ወደ ኢትዮጵያ መግባታቸውን ተከትሎ የመጀመሪያ የሆነውን ስብሰባቸውን ዛሬ በካፒታል ሆቴል አድርገዋል በንቅናቄው አመራሮች በአቶ አበበ ቦጋለ በአቶ ኤፍሬም ማዴቦ እና በአቶ ነአምን ዘለቀ በተመራው በዚህ ስብሰባ ንቅናቄው በሚቀጥሉት ጊዜያት በሚተገብራቸው ስራዎች ዙሪያ ሰፊው ተካሂዷል ለዚህ ሀገር ዲሞክራሲያዊ ስርዓት ግንባታ ስንል እስካሁን ብዙ ጣውረድ አልፈን አሁን ያለንበት ደረጃ ላይ ደርሰናል ያሉት አቶ ኤፍሬም ማዴቦ አሁን የመጀመሪያው ምዕራፍ አልቆ ወደ ሁለተኛውና ዋነኛው ምዕራፍ ገብተናል ሲሉ ተናግረዋል አቶ ናምን ዘለቀ በበኩላቸው እዚህ ደረጃ ላይ የተደረሰው ንቅናቄውን ጨምሮ በሁሉም የለውጥ ፈላጊ ኃይሎች ትግል እንደሆነ በመጥቀስ አሁን የሽግግር ጊዜ ላይ እንደመሆናችን መጠን በዚህ ወቅት ልንሰራቸው በሚገቡት ጉዳዮች ዙሪያ የጠራ ሀሳብ ልንዝ ይገባል ሲሉ አሳስበዋል የእንኳን ደስ ያላችሁ መልእክት በማስተላለፍ ንቅናቄው ወደፊት በሚከውናቸው ተግባራት ዙሪያ ማብራሪያ የሰጡት የስራ አስፈጻሚ ኮሚቴ አባሉ አቶ አበበ ወጋደ ናቸው ንቅናቄው በሁሉም የአገሪቱ ክፍሎች በተመረጡ ሰላሳ ሁለት ከተሞች ህዝባዊ ስብሰባዎችን እንደሚያካሄድ ያመለከቱት አቶ አበበ ህዝባዊ ስብሰባዎቹ በሚካሄዱባቸው ከተሞች የንቅናቄውን ዓላማ ማስተዋወቅ የመጀመሪያው ስራ እንደሆነ ተናግረዋል የንቅናቄውን ዓላማና ተልእኮ ከማስተዋወቅ በተጨማሪ የዜግነት ፖለቲካ ለኢትዮጵያ ችግር መፍትሄ እንደሆነ ግንዛቤ ማስጨበጥ በኢትዮጵያ የተጀመረውን የለውጥ ጉዞ ለመርዳት ንቅናቄው ይዞት የመጣውን ፍኖተ ካርታ ለህዝብ ማስተዋወቅ ቀጣዩ የምርጫ ጊዜ ከመድረሱ በፊት ንቅናቄውን ወደ ፓርቲ መቀየርና ወደ ፓርቲነት ሲቀየር የሚከተላቸውን ፖሊሲዎች ማስተዋወቅ ንቅናቄው በቀጣይ ከሚያከናውናቸው ተግባራት መካከል ናቸው እንደ አበበ ወጋለ ማብራሪያ ከዚህም ባሻገር ባለፉት 27 ዓመታት የአገሪቱ ዋነኛ ቅፋት ሆነው በቆዩ ጉዳዮች ዙሪያ ሰፊ ግንዛቤ ማስጨበጥና በመፍትሄ ነጥቦቹ ላይ ከህዝቡ ጋር መነጋገር አስፈላጊ መሆኑንም አቶ አበበ አስምረውበታል የፊታችን ቅዳሜና ሆድ በባህር ዳርና በጎንደር የሚጀመረው ህዝባዊ ስብሰባ ደብረ ብርሃንን ደብረ ማርቆስን አዳማን አሳን ደሴን ወልዲያን ዱራሜን አሰላን አምቦን ደብረት ታቦርን ፍኖተ ሰላምን ሆሳዕናን፣ ድሬዳዋን ሻሸመኔን ሀረርን አርባ ምንጭን ነቀምትን ጅማል በደሌን ቡሌሆራን ቦረናን በማካለል ከሰሜን እስከ ደቡብ ከምስራቅ እስከ ምዕራብ ይዘልቃል በዚህ በዛሬው ስብሰባ ላይ አቶ አንዳርጋቸው ጽጌ ጨምሮ ከፍተኛ የንቅናቄው አመራሮች ተገኝተዋል ለካፒታል ሆቴል ከዚህ ከአዲስ አበባ ለተጠናቀረው ዘገባ ደረጄ ሀብትወልድ ነኝ አቶ ሙራድ አብዱ አሊ በፕሬዝዳንትነት እንዲቀጥሉ ተወሰነ የአረሪ ምክር ቤት ባካሄደው ስብሰባ በቅርቡ የሀብሊ ሊቀመንበር ሆነው የተመረጡት አቶ ኦድሪ በድሪ አቶ ሙራድ ትንተክተው የክልሉ ፕሬዚዳንት ሆነው እንዲሰሩ ፍላጎት የነበረው ቢሆንም የኦዲድ የምክር ቤት አባላት አቶ ኦድሪ ለኦዲድ ቀና መለካከት የላቸውም በሚል በመቃወማቸው አቶ ሙራድ በስልጣን ላይ እንዲቀጥሉ ተደርጓል ላለፉት 13 ዓመታት ክልሉን የመሩት አቶ ሙራድ ስልጣናቸውን ለመልቀቅ በተደጋጋሚ ጥያቄ አቅርበው የምክር ቤት አባላት እንዳልተቀበሏቸውና ሰሞኑን ስልጣናቸውን እንደሚለቁ ከይሳት ጋር ባደረጉት ቃለ ምልልስ ተናግረው ነበር አቶ ሙራድ ተመልሰው የሀብሊ መንበር ይሁኑ አይሁኑ እስካሁን የታወቀ ነገር የለም በሌላ በኩል የሀብሊ ተወካዮች የክልሉ ፖሊስ ኮሚሽን ከቄሮ ጋር በመወገን በመንግስት ላይ ችግር እየፈጠሩ በመሆኑ የክልሉ ፖሊስ ኮሚሽን እንደገና እንዲዋቀር ጥያቄ አቅርበዋል ኦሪዶች ደግሞ የክልሉ ሚዲያ በኦሪዶች አባላት እንዲመራ ያቀረቡትን ጥያቄ ሀብሊ ውድቅ አድርጎታል በዘጠኙ የአየር ትራፊክ ተቆጣጣሪዎች ላይ ተጨማሪ የሰባት ቀናት የምርመራ ጊዜ ተሰጠ የደሞዝ ጭማሪ እንዲደረግላቸው ናሴ 18 ቀን 2010 ዓ ም ያቀረቡት ጥያቄን ተከትሎ ስራ ማቆም አድማ ባደረጉት በዘጠኙ የአየር ትራፊክ ተቆጣጣሪዎች ላይ መርማሪ ፖሊስ ያቀረበውን የ14 ቀናት የምርመራ የጊዜ ቀጠሮ ውድቅ በማድረግ ፍርድ ቤቱ የ ቀናት የምርመራ ጊዜ ፈቀደ መርማሪ ፖሊስ ተጠርጣሪዎችን ቃል መቀበል አሻራ ፎቶ ማንሳት ጨምሮ የሶስት ምስክሮችን ቃል መቀበሉን ለችሎቱ አስረድቷል የስልክ ልውውጥ ማስረጃ የኢንፎርሜሽን መረብ ደህንነት ለማቅረብ በአየር መንገዱ ላይ በተጠርጣሪዎቹ ምክንያት የደረሰውን የገንዘብ ኪሳራ ማስረጃ ለመሰብሰብ ከጉዳዩ ጋር ግንኙነት ያላቸው ያልተያዙ ሌሎች ተጠርጣሪዎችን ለመያዝ ከወንጀሉ ጋር ግንኙነት ያላቸውን መረጃዎችን ለማምጣትና ተጨማሪ የምስክር ቃል ለመቀበል እንዲያስችለው የ14 ቀናት የምርመራ ጊዜ እንዲሰጠው ጠይቆ ነበር ተከሳሾቹ በበኩላቸው የጠየቅነው የመብት ጥያቄ መሆ የስራ ማቆም አድማ መንግስታዊ መብታችን ነው ፖሊስ ያቀረባቸው ክሶች ተገቢነት የላቸውም ከሌሎች ክልል ሰራተኞች ጋርም የሚያገናኘን ነገር የለም ስራ ማቆም አድማ ከማድረጋችን አስቀድሞ ለሚመለከተው አከል በደብዳቤ ያሳውቀናል የአቤሽኑ ሰራተኞች ስለሆንን የአየር መንገዱ ኪሳራ እኛን አይመለከተንም ስለዚህም ለስራው አስፈላጊ በመሆናችን በስራ ገበታችን እያለን ፖሊስ ምርመራውን መቀጠል ይችላል ችሎቱ ይህንን አይቶ የዋስትና መብታችንን ሊፈቅድልን ይገባል ሲሉ የዋስትና መብታቸው እንዲፈ ለመፈቀድላቸው በጠባቃቸው አማካኝነት ለችሎቱ አስታውቀዋል ተጠርጣሪዎቹ ከሌሎች አባሪ አካላት ጋር በመሆን ሴራ የተከለለበት እንቅስቃሴ አድርገዋል ዲያስፖራው መግቢያ ሰዓት ላይ ዲያስፖራውን በማወክ የአየር መንገዱን በማስተጋጎል ሆን ብለው ሌሎችንም ለአድማ አነሳስተዋል ሰራተኞች መደበኛ ስራቸውን እንዳይሰሩ ሲከለክሉም ነበር በተጨማሪም ገቢና ውጪ አውሮፕላኖች እንዳያርፉ እንዳይወጡ ቆዩ ዘግየት በሉ በማለት አየር መንገዱ ከፍተኛ ኪሳራ እንዲደርስበት ስለማድረጋቸው የምስክር ካል መቀበሉን በመ ግለጽ መርማሪ ፖሊስ የተጠርጣሪዎችን የክስ መቃወሚያ ተቃውሟል ፍርድ ቤቱ በበኩሉ የመርማሪ ፖሊስ ና የተጠርጣሪዎችን ጠበቆች ያቀረቡትን አቤቱታ ከሰማ በኋላ ተከሳሾቹ ያቀረቡት የዋስና ጥያቄ ውድቅ በማድረግ የሰባት ቀናት የምርመራ ጊዜ በመፍቀድ ለመስከረም 8 ቀን 2011 ዓ ም ተለዋጭ የጊዜ ቀጠሮ ሰጥቷል ጠቅላይ ሚኒስትር አብይ አህመድ የሚመሩ 3ሶስተኛው የኢጋድ የመሪዎች ስብሰባ በአዲስ አበባ እንደሚካሄድ ታወቀ ኤርትራ ዳግም ወደ ኢጋድ አባልነት የምትመለስበት ጉዳይ ከስብሰባው አጀንዳዎች አንዱ መሆኑም ታወቀ የወቅቱ የኢጋድ ሊቀመንበር ጠቅላይ ሚኒስትር አብይ አህመድ የሚመሩት የምስራቅ አፍሪካ የልማት በይነ መንግስታት ኢጋድ 3ሶስተኛው መሪዎች ስብሰባ በመዲናችን አዲስ አበባ የሚካሄድ ሲሆን በሶስት አበይት ጉዳዮች ላይ ይመክራሉ ተብሎም ይጠበቃል በእርስ በርስ ጠሩነት የምትታመሰውን ደቡብ ሱዳንን ወደ ቀድሞ ሰላማ መመለስ በቅርቡ ችግራቸውን በሰላም ለመፍታት የተስማሙት የኤርትራና የጅቡቲን ዘላቂ ግንኙነት እንዲሁም ከአባልነት ተገላ የቆየችው የኤርትራ ዳግም ወደ ኢጋድ አባልነት የምትመለስበት ሁኔታ ላይ ይመክራሉ ተብሏል የኢካድ የመሪዎች ስብሰባ ለመሳተፍ የወቅቱ የአፍሪካ ህብረት ሊቀመንበር መንበር የሆኑት የሩዋንዳ ፕሬዚዳንት ፖል ካጋሜን ጨምሮ የደቡብ ሱዳኑ ፕሬዚዳንት ሳልቫኪር ና የሶማሊያ ፕሬዝዳንት መሐመድ አብዱላይ ማህመድ አዲስ አበባ ገብተዋል በድንበር አካባቢዎች በእርስ በርስ ጦርነት ውስጥ የነበሩት የምስራቅ አፍሪካ ሀገራት ችግራቸውን በሰላማዊ ውይይት እልባት ለመስጠት መሞከራቸው ለቀጠናው መረጋጋት ከፍተኛ አስተዋጽኦ እያደረገ መምጣቱን የፖለቲካ ተንታኞች ይገልጻሉ ተመልካቾቻችን እና አድማጮቻችን የለቱ ዜናዎቻችን የስካውኖቹ ነበሩ ከቀሪ የኢሳ ዝግጅቶች ጋር መልካም ቆይታ